አሲምባ ዲሞክራሲያዊ ፓርቲ የኢትዮጵያና የኤርትራ ድንበር ጉዳይ ሰላማዊ መፍትሄ እንዲያገኝ ጥረት ማድረግ ከዓላማዎቹ አንዱ መሆኑን የፓርቲው ሊቀመንበር አቶ ዶሪ አስገዶም ገልጸዋል። ስለ ጉዳዩ ከኢትዮጵያ መንግስትና ከኤርትራ ጋር እየተነጋገሩ መሆናቸውንም አመልክተዋል። አለ ለሚሉት የመልካም አስተዳደር መጓደል የትምርትና የጤና ችግሮች መፍትሄ ለማግኘት ድርጅታቸው እንደሚጥርም ገልጸዋል። አሲምባ ዲሞክራሲያዊ ፓርቲ አዲስ እንደመሆኑ መጠን በመርጫው የምንሳተፈው ለማሸነፍ ሳይሆን በክልሉ ምክር ቤት ውስጥ መቀመጫ ለማግኘት ነው ብለዋል አቶ ዶሪ። አዳነች ፍሳሐዬ ናት ያነጋገረቻቸው። አቶ ዶሪ አስገዶም ስለ ድርጅታቸው ዓላማ በመግለጽ ይጀምራሉ። እንግዲህ የአሲምባ ዲሞክራሲያዊ ፓርቲ ዓላማዎች በጣም ብዙ ናቸው። የመጀመሪያው የድንበር በሚመለከት በተለይ በኢትዮ ኤርትራ ድንበር ጉዳይ ላይ ልዩ ትኩረት አድርጎ ይሰራል። እንደሚታወቀው በ1990 ዓ.ም ሻዕቢያ ትግራይን ወይም ደግሞ ኢትዮጵያን እንደወረረ ይታወቃል። በተለይ በኢሮብ አካባቢ፣ በዛላምበሳ፣ ከዛም ደግሞ ባድሜ እንዲሁም በአፋር አካባቢ በጣም ብዙ ችግሮች ነው የተከሰቱት። ለምሳሌ ኢሮ ወረዳ ወደ 97 የሚሆኑ ሰዎች እስካሁን ድረስ የት እንዳሉ አይታወቅም። ከኢሮ ብቻ ሳይሆን ከገላ ሸራሮ አካባቢ አፋሩ በጠቅላላ ወደ 300 የሚጠጉ ሰዎች በሻዕቢያ ታፍኖ ተወስዶ ለ20 ዓመታት ለ22 የምንለው እስካሁን ድረስ የት እንደገቡም አይታወቅም። ይህንን ጉዳይ የሚጠይቅ መንግስት ኢትዮጵያ ላይ እስካሁን ድረስ የለም። ሁለተኛ ደግሞ የጠቀስኳቸው የትግራይ አካባቢዎች 20 ዓመታት የወታደር ቀጠና ስለሆኑ ህዝቡ ላይ በጣም ከፍተኛ ኪሳራ ደርሰዋል። ሴቶች ላይ ስነ አእምሯዊና አካላዊ ችግሮች ደርሰዋል። ብዙ ንብረት ወድመዋል። በጣም ብዙ እጽዋቶች ጠፍተዋል። ትምህርትም ቢሆን እኛ አካባቢ ስፔሻል ኢሮብ አካባቢ ትምህርት በጣም ጥሩ ነበር። ትምህርቱም አሁን ወደኋላ ተመልሰዋል። የኢትዮ ኤርትራ ጦርነት በእኛ አካባቢ ላይ እያደረሰው ከፍተኛ የሆነ ጉዳት አሁን ዘርዝረን ሳንችልም። ስለዚህ አንደኛው ይሄንን ነገር እኛ ካለው መንግስት ጋር ከኤርትራ መንግስትም ይሆን ከኢትዮጵያ መንግስትም ጋር ሆነን በእርቅ እንዲፈታና የትግራይና የኤርትራ ህዝብ በዘመናት አብሮ በፍቅርና በመተባበር አሳልፈዋል። በማህበራዊም በኢኮኖሚያዊም በሁሉም ነገር እንደ አንድ ህዝብ እንጂ እንደ ሁለት ህዝብ አይቆጠርም። ህዝቡ ደግሞ ምንም ችግር የለውም። ህዝቡ አልተጣላ ፖለቲከኞች ለስልጣናቸው ብሎ ያደረጉት ነገር ነው እንጂ ህዝቡ አሁንም አንድ ላይ ነው ያለው። እኛ በሽምግልና እንዲፋጭ ነው የምንፈልገው። ለዚህ ደግሞ ከሚመለከታቸው አካላት ጋር እየተነጋገርን ነው። ከህዝቡ ጋር ከሁለቱ ህዝብ ጋርም በየጊዜው ልዩት እያካሄድ ነው። አሲምባ ዲሞክራሲያዊ ፓርቲ ከተመሰረተበት አላማ አንዱ ይሄ ነው። ከማን ጋር ነው የምትነጋገሩት ያላችሁ? ምንስ ውጤት አገኛችሁበት? ያው እኛ እየተነጋገርን ያለ ነው አንደኛ ከፌደራል መንግስት ነው። ምክንያቱም ፌደራል መንግስት አሁን ከኤርትራ መንግስት ጋር ቀጥታ የሆነ ግንኙነት አለው። የፌደራል መንግስት ኃላፊዎች ወደ አስመራ ይመላለሳሉ። እዚህ ባሻገር እዚህ በክልላችንም ከክልሉ መንግስት ጋር ሆነን ሁኔታው እንዴት ይፈታል የሚለውን ነገር እየተነጋገርን ነው። ምን አሏችሁ? ምንድን ነው ውጤቱ ያገኛችሁት ከንግግራችሁ? እስካሁን ድረስ ያገኘው ነገር ምንድን ነው? አሁን ህዝቡ በጣም ጥሩ መንፈስ አለው። ለምሳሌ ሪስፔክት ነበረን ውጭ ካሉ ኤርትራውያን እና እዚህ ያለን ከኢሮብም ከትግራይ የተውጣጣን ግን ሪስፔክት ናደን ነበር። ያለው ሁኔታ በጣም ጥሩ ነው። ምሁራን አሉ። በቤተክርስቲያን የተለያዩ ቤተ እምነቶች እና እንዲሁም ሌላ ሃይማኖት መሪዎችም የጀመሩት ነገር አለ። ስለዚህ ያለው መቃቃት ጥሩ ነው። ሁለቱም ህዝብ በሰላም አንድ ላይ የሚኖርበት ሁኔታ እንዲሁ ብዙ ስራዎች እየተሰሩ ነው። የተለያዩ መድረኮች እየተዘጋጁ ነው። ስለዚህ ጥሩ ውጤት ይመጣል ብለን ተስፋ እናደርጋለን። በሁለተኛ ደረጃ ያስቀመጥነው ምንድን ነው? አሁን በአማራና በትግራይ መካከልን የድንበር ግጭት አለ። በትግራይ በኩል ወልቃይት ጠገዴ እና ራያ በኩል ያለው ህዝብ ወደ አማራ ክልል መሄድ አይፈልግም። ግን ስፔሻሊ የአማራ ፖለቲካ ሊሄጣን ግን ራያና ወልቃይት የእኛ ነው ወደ ነበረበት መመለስ አለበት የሚሉ ጥያቄዎችን ያነሳል። ይሄ እንደዚህ የሚያነሱትና እንደዚህ አይነት ጥቀታ የሚያደርጉት ምናልባት ህወሓት ጋር ያላቸው የስልጣን ሽሚያ ይመስለናል።
የአማራና የትግራይ ህዝብ በብዙ መንገድ የተሳሰረ ብዙ ዘመናትን አብሮ በሰላም በመተባበርና በመቻቻል ያሳለፈ ህዝብ ነው። ስለዚህ አሁን ሽምግልና ለመፍታት ያው እንደ አንድ ጉላችን ከዚህ ባሻገር ያው እንደሚታወቀው የትግራይ ህዝብ ለ17 ዓመታት ከፍተኛ መስዋዕትነት የተከፈለበትን ጦርነት አካሂደዋል። ጦርነቱ ተካሂዶ ሰላም ቢሆንም መልካም አስተዳደር የሚባል ነገር የለም። ህዝቡ ራሱ የመረጠው መሪ አይደለም የሚተዳደረው። ውሀት የፈለገውን ሰው በቃ ምንም ብቃት የሌለው በህዝብ ላይ ምንም ተቀባይነት የሌለው ሰው አምጥቶ ህዝቡ ሳይፈልግ ወረዳም የክልል ምክር ቤትም ሳይፈልግ ሶማል። ስለዚህ ፍትሐዊ ተጠቃሚነትም የለም። የተኛው አካባቢ ነው በመሰረተ ልማት ወደኋላ የቀረው? በጣም የተጎዳ ህዝብ የተኛው ነው ተብሎ ተለይቶ አይደለም ሊሰራ። ስለዚህ ይህንን ጉዳይ እኛ ፍትሐዊ ተጠቃሚነት እንዲኖር፣ መልካም አስተዳደር እንዲኖር ይሰራል። የትምህርት ጥራት ላይም ብዙ ነገሮች በጣም ይቀሩታል። አንደኛ ደረጃ ጀምሮ በደንብ የአስተማሪዎች ጣትም ይሁን ጥናትም በሚገባ ተማልቶ እየተሰራበት ስላልሆነ ትምህርት ላይም በደንብ በሚሞላ መልኩ በደንብ ትምህርት ላይ እንሰራለን። ጤና ላይም አሁን መከላከል መሰረት ያደረገ የጤና ፖሊሲ አለ። እሱ ጥሩ ነው። ግን ችግሩ ምንድን ነው? በየጣቢያው ያሉ የጤና ኬላዎች በቂ የሆነ መድኃኒት የላቸውም፣ በቂ የሆነ የሕክምና ባለሙያ የላቸውም። ስለዚህ በጅምር ስታይ ትግራይ ላይ በጣም ዘርፈ ብዙ ችግሮች ነው ያሉት። እኛ ከህዝቡ ጋር ሆነን ለመፍታት ቀጠን ተነስተናል። ርዕዮተ ዓለማችን ያው ሶሻል ዲሞክራሲ ነው። ሶሻል ዲሞክራሲ የመረጥንበት ዋና ምክንያት ምንድን ነው? የትግራይ ህዝብ ስፔሻሊ ማህበራዊ መሰረቱ በመተባበር በመተጋገዝ፣ ሀዘን ካለ በአንድ ላይ፣ ደስታ ካለ በአንድ ላይ እየተጋገዘ የሚኖር ህዝብ ነው። ስለዚህ ሶሻል ዲሞክራሲ ደግሞ ይህንንም ይፈቅዳል፣ ነጻ ገበያም ይፈቅዳል። አንዳንዴ ደግሞ የገበያ ድረት ወይም ደግሞ ግሽበት ሲያጋጥም ደግሞ መንግስት ጥናት አስቶ ገበያውን መረጋጋት እንደሚችልም ይፈቅዳል። ስለዚህ ህወሓት ከሚያራምዱ ነጻዊ ዲሞክራሲ ጋር ስናነጻጽሮ በብዙ መልኩ ከትግራይ ህብረተሰብ ጋር የሚካሄድ ጥሩ ርዕዮተ ዓለም ስለሆነ ሶሻል ዲሞክራሲ እንደ አንድ ምርጫ አድርገናል። ሌላ ደግሞ ስርዓተ መንግስትን ስናይ የፌዴራሊዝም ነው እና የምንፈጠረው ፌዴራሊዝም የመረጥንበት ዋና ምክንያት ምንድነው? ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ስለዚህ ብዙ ብሔር ብሔረሰቦች ባሉበት ሀገር ከፌዴራሊዝም ውጭ ሌላ አማራጭ አለ ብለን አናምንም። ከዚህ በፊት ህወሓት የተጀመረ ነገር አለ፣ ጥሩ የተሰሩ ስራዎች አሉ። ግን ክፍተቶች ስላሉ ያኛውን ክፍተት አስተካክለን ፌደራሊዝምን አንድ ስርዓተ መንግስት እናስቻለን የሚል ፕሮግራም ነው ያለን። አሁን እንግዲህ በምርጫው እየተሳተፋችሁ ነው እና እንዴት እየተካሄደ ነው ምርጫው? ምርጫው እንግዲህ ያው ኮቪድ-19 ስላለ ትንሽ ከሌላ ጊዜ ለየት ይላል። ምርጫ በየአምስት አመቱ እንዲካሄድ የኢትዮጵያ ህገ መንግስት ይደነግጋል። የትግራይ ህገ መንግስትም ያው በአምስት አመት እንዲካሄድ ነው የሚደነግገው። ህዝቡም ምርጫ እንዲካሄድ ይፈልጋል። ስለዚህ አሁን ትግራይ ውስጥ የሚካሄድ ምርጫ ህጋዊ ነው። አንደኛ የክልል ምክር ቤት አጽድቆታል። እርግጥ ያለው ጊዜ በጣም አጭር ነው። ካለው ጊዜ አኳያ ግን በተሰጠን ፕሮግራም መሰረት የራሳችን ፕሮግራምና ርዕዮተ ዓለም በሁሉም ትግራይ ላይ በሚገኙ ሚዲያዎች እያቀረብን ነው። ስለዚህ ምናልባት ህዝቡ የእኛ ርዕዮተ ዓለም ፕሮግራሙን አውቆ እንዲመርጠን እሱ ጥሩ አስተዋጽኦ ያደርጋል ብለን እናስባለን። አሁን ከሁሉም ፓርቲዎች ጋር እየተረዳዳን በክልሉ የተመሰረተው የምርጫ ኮሚሽንም ጥሩ ትብብር እያደረገልን ነው። ዋናው መንፈስ ጥሩ ነው እና ምርጫው ፍትሐዊ፣ ነጻና በህዝብ ተአማኒ ሆኖ ይካሄዳል ብለን እናስባለን። እነዚህ ደግሞ ፓርቲያችን የራሱ ድርሻ እንዲወጣ ተዘጋጅቷል። አሁን እንግዲህ ከዚህ ምርጫ የምትጠብቁት ምንድን ነው? እኛ ከዚህ ምርጫ የምንጠብቀው ያው እንግዲህ ፓርቲያችን አዲስ ነው እና የኛ ዓላማ ምንድን ነው? ሙሉ ለሙሉ ማሸነፍ ሳይሆን ወደ ምክር ቤቱ መግባት ነው። መግባትና እዛ ላይ ሆነን ለህዝባችን ድምፅ ሆነን በወደፊቱም ፓርቲያችን የሚጠናከርበት ሁኔታ ለመፍጠር ነው አሁን ምርጫ እየተወዳደርን ያለ ነው። ስለዚህ ይሳካል ብለን ተስፋ እናደርጋለን። በጣም ፍትሐዊ፣ ነጻና ዲሞክራሲያዊ እንዲሁም በህዝብ ተአማኒ ሆኖ ይጠናቀቃል የሚል ሀሳብ ነው ያለን።
እሺ እንግዲህ አቶ ዶሪያስ ገደም ለሰጡኝ ሰፊ ማብራሪያ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። ኔትወርክ ሲደረግ በመኖሩ ብዙ ጥረት አድርጋችሁ አሁን በመስፋፋቱ በጣም ደስ ብሎኛል።